السلام عليكم ورحمة الله وبركاته. ودنا تكبراتشو يشانالي تكتاتي بتسوتشي سلام سلام بياتشو الله كانيك هلو سلام الحمد لله بيا الله تشبتي الله سبحانه وتعالى ازنات اي الله تشو الله تشو الله ودو قادون يوشي يهونا فيديو بسوشال ميديا سيزو اوبر ايهو يمالتنا يشي بمسلو الله يمتوات اهداتش كابالوغا كتت الله سوس تورانو ከዛ እሱ ትናንት አገባ ማለት ነውና አረብ ቤት ስራ እየሰራች በነበረችበት ሰዓት ባሏ እንደተሞሸረ ስትሰማ ራሷን ስታ ከቤት ወጣ መንገድ ላይ ሰው አገኛት ማለት ነው። ውድ እህቶች ለምን በዝልክ ለምን እንዴ ሲጀመር ከቢውድሽ ሲጀመር አንቺ እንድትጎጂ ባይፈልግ ሲጀመር ቢያፈቅርሽ ካንቺ ሌላ አይኑ ራሱ አይይም ነበር እንኳን ሊያገባ ማለት ነው። ስለዚህ በቁምሽ ይያለሽ ትዳር ያዘ በቁምሽ ይያለሽ ሌላ የተመኘ አንቺ ስትሞቺ አንቺ ሆነ ነገር ስትሆኚ አንቺ ስትታብጂ አንቺ ራስሽን ስትጥይ አንቺ ራስሽን ስታጠፊ እሱ ትዳርን ይፈታል ማለት ነው። ተሳስተሻል ውድህቴ። በተለይ ደግሞ ስደት ላይ ያለን እህቶች ማለት ነው። ለምን እንደሆነ ልብም አትገዙት። ትዳር ያዛችሁ ሰህ በሐላል ትዳር ያዛችሁ አላህ ካላለው ደግሞ ራሳችሁን ጠንከራ አድርጋችሁ ሌላ ህይወት ደግሞ ህይወት እኮ ይቀጥላል እኮ ህይወት ባንድ ሰው ብቻ እኮ አያቆም እንዴ? እሱ ብቻ ነው እንዴ ባለም ላይ ላንቺ የተፈጠረው? እንደዛ ብለሽ ለምን ታስቢያለሽ ውድህቴ? ለምን እንደና አንቺ ህፃን ልጅ ነሽ? ለምን ራስሽ እንደዚህ በዚህ መልኩ ራስሽ እንደዚህ ዝቅ ታደርጋለሽ? ስለዚህ አንድ ወንድ ያኔ ባላችሁም ሊሆን ይችላል አገባ ብላችሁ እምታብዱ እህቶች ያኔ ጠንካራ መሆን አለባችሁ። በርግጥ ፍቅር ሊኖርባችሁ ይችላል ውዴታ ሊኖርባችሁ ይችላል። ግን እኔ እንደ ሰው ፍቅር አለምለው ፍቅር ሲሰጥሽ ነው እንጂ በዚህ ልክ እሱ ላንቺ መጥፎ ነገር እየተመኘ አንቺ መውደድ የለብሽም። በዚህ ልክ ያኔ ውደጁ እሺ። በዚህ ልክ ደግሞ ራስሽን መጣል የለብሽም። በዚህ ልክ ራስሽን እስከ ማነው ስምሽን ስሙን ራሱ መናገር አልቻለችም። ውድ ጓደኞች ወላሂ አገሯን መናገር አልቻለችም። የእሱን ፎቶ ብቻ ነበር ይዛ እንትን ስትል የነበረው እሱን ብቻ ነው የምታስታውሰው። ሌላ ነገር ምንም የምታስታውሰው ነገር የለም። ስለዚህ እሷ ብቻ ሳትሆን ብዙ እህቶች እንደዚህ አይነት ህይወት ውስጥ ያሉ እህቶች ብዙ አሉ። ወላሂ ብዙ አሉ ማለት ነው። እንደዛ መሆን የለም፣ ጥሩ አይደለም። እንደዛ በዚህ ልክ ለምን ራሳችሁን ትጎዳላችሁ ነው እኔ ጥያቄ። ለምን እንዴ ራሳችሁ ጠንካራ መሆን አለባችሁ። ስለዚህ ወደ አላህ ተመልሳችሁ ከሱ የተሻለ መገፋት ጥሩ ነው። ወላሂ ከሱ የተሻለ እንደውም ሊሰጣችሁ ይችላል። ስለዚህ በዚህ ልክ አንዱ እንደሄደ ተብሎ ራስን መጣል፣ ማበድ፣ መስከር፣ ክሎሮክስ መጠጣት፣ ታንቆ መሞት ወዘተ ወዘተ ለሰይጣን መንገድ መክፈትም ጥሩ አይደለም። ስለዚህ ራሳችሁን መጠበቅ አለባችሁ። ያኔ ወንድ ስላገባን ብቻ አይደለም፣ ብዙ እህቶች በስደት ላይ በጭንቀት በቤተሰብ በተለያዩ ነገሮች በጭንቀት የተወጠርን ነን። ስለዚህ የሆነ ትንሽ ነገር እንትን ሲል ጭንቅላታችን መቋቋም አይችልም። እንደዛ መሆን የለብንም። በቃ ጠንካራ መሆን አለብን። በቃ ጠንካራ ማለት ነው ውስጣችን ማጠንከር አለብን እንጂ እንደዚህ በትንሽ ነገር ተስፋ መቁረጥ፣ በትንሽ ነገር በቃ እሱ ብቻ ነው ያለኝ፣ በቃ ባለም ላይ ምናምን ምናምን አያስፈልግም። እንደዛ የምነግርሽ ነገር በዚህ ዓለም ላይ መተኪያ የሌላት ማን እንደው ታውቂያለሽ? እናትሽ፣ አባትሽ፣ ወንድምሽ፣ እህትሽ። በስ ሌላው ወላሂ ይተካል። ባልም በባል ተተኪዋለሽ ልንገርሽ ማለት ነው። እናትሽን ግን አተኪያትም በምንም መልኩ ማለት ነው። መግዛትም አትችይም፣ መተካትም አትችይም። አባትም እንደዛው ማለት ነው። ስለዚህ በዚህ መልኩ ራሳችሁን አውርዳችሁ በዚህ መልኩ ራሳችሁን ጥራችሁ መገኘት የለባችሁም። እንዲሁም ጀግና መሆን አለብሽ። ከሱ ተሽለሽ ሙ እንደዚህ ራስሽን ጥረሽ የሱ ፎቶ ይዘሽ መንገድ ላይ ወጥተሽ ጎዳና ላይ ወድቀሽ ዱርዬ ቢያገኝሽስ መጫወቻ ሆንሽ? እሱ ምንም እሱ እዛ አለሙን እየቀጨ እኮ ነው ያለው። አንቺ ትዝም አላልሽውም ጭራሽ ማለት ነው። አንቺ ግን በዚህ ልክ መሆን የለብሽም።
ያንዲ ሰው ትምርት ለሌላው ትምርት ይሆናል። በነገራችን ላይ ለሷ ብቻ አይደለም ይሄ መልእክቱ፣ ለሁላችንም ማለት ነው። ስደት ላይ በተለይ ስደት ላይ ያለን እህቶች አብዛኛውን ጊዜ የሆነ አንዳንድ ሰው የሆነ የሀዘን ፖስት ምናምን ተንካል፣ ይሄ ሚኒ ላይፍ ነው፣ ይሄ ሚኒ ህይወት ነው፣ ይሄ ሚኒ እንትን ነው። ምን ሁሉም የተጎዳ ነው፣ ያልተጎዳ ሰው የለም። ግን ጠንካራ መሆን በቃ ራስን ማጠንከር፣ ወላሂ ራስን ማጠንከር ከምንም በላይ ማለት ነው። አንድ ሰው ወደ አላህ ከተቃረበ ወላሂ የብቸኝነት የሆነ ሌላ ነገር ምናምን ምን የሚሰማችሁ ነገር የለም። በቃ ወደ አላህ ቅረቡ፣ ተውበት አድርጉ፣ ወላሂ ስገዱ፣ ዱአ አድርጉ። ስጁድ ላይ አላህ ይሰማችኋል ማለት ነው። እና ራሳችሁን ጠብቁ፣ ራሳችሁን ጠብቁ ከምንም በላይ ማለት ነው። የዛሬው መልእክቴ ነው። አበዛሁባችሁ፣ እኔ በጣም ስለተሰማኝ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይኸውልሽ አሁን አውሪ የሚያዩ ሰዎች ስላሉ ቪዲዮውን አይተው የሚያውቁሽ ካሉ እኔ አውቃታለሁ ብሎ ይደውሉልኛል። እሺ፣ ስልክ ቁጥሬንም አንድ ላይ ለቀዋለሁ። እሺ፣ ምንድን ነው አሁን ስምሽ ማን ነው? ስምሽንም አታውቂ፣ የምትሰሪበትንም ቦታ አታውቂ፣ ባልሽን ብቻ ነው በቃ የምታውቂ። እባካችሁ እባካችሁ፣ ስለ ፈጣሪ ብላችሁ ይኸውና፣ ባለቤቷ ይሄንን ፎቶ ብቻ ነው ይዘ የወጣችሁ። የትም መንገድ ወድቃ ሰውዬ ሱፐርማርኬት ሄዶ ሲመጣ እንዳጋጣሚ አግኝቷት ነው። እና በፈጠራችሁ ሙስሊሞች በአላህ ክርስቲያኖች ደግሞ በእግዚአብሔር ይሁንባችሁ፣ ድረሱላት እህታችን ኢትዮጵያና። የምር በጣም ነው የሚያሳዝነው፣ በዚህ እድሜዋ እንደዚህ መሆኗ ያሳዝናል። እና አላውቅም ብቻ ምን እንደምል፣ ግን እባካችሁ በአላህ በፈጣሪ ይሁንባችሁ ይህንም ቪዲዮ ሸር እያደረጋችሁ ለቤተሰቦቹ አድርሱ። አሁን ሻው ራሱ ስጃ ድምፅ ቀያይ የሌላት ነው፣ ምንም ትረጋጋልኝ አልቻለችም። እስኪ አሁን የሚበላ ምናምን ለማብላት እየሞከርኩኝ ነው። እና እባካችሁ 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 በቃ እንዴት ብዬ እንደምለምናችሁ አላውቅም። እኔ እንደዚህ አይነት ነገር አጋጥሞኝ አያውቅም። እና በአላ ቤተሰቦን አፋልጉላት። በጣም ነው የምታሳዝን። ይችን የመሰለች ልጅ እንደዚህ ሆነ። ለመሆኑም ሰውዬው ጥሩ ስለሆነ ነው ከመንገድ አንስቶ ያመጣልኝ? ግን አላውቅም፣ የወጣችበትንም ቤት አላውቅም፣ ከየት እንደወጣች ራሱ አላውቅም። ያው አሁን ገና አምጥቻት አጣጥቤያት ይሄን ነገር እንትን ያልኩት ምናልባት ማምሻዋን የሆነ መዳም ይገኝ ከሆነ ብዬ እና እባካችሁ የምታውቀው ካላችሁ ማማ እኔ ነኝሽ ምንድን ነው የምትያቸውሽ? የራሷን አታውቅም፣ ስሟን አታውቅም። የት ነሽ? ምንድነሽ? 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 አታውቅም። ራሷን ስታለች ግን በቃ አንድ ኢትዮጵያዊ ናት። ኢትዮጵያዊ ናት። አዘለም አቀፈም ያልተሸከመ ነው። ኢትዮጵያዊ ናት። ስለዚህ በፈጣሪ ሆንባችሁ እርዱኝና መለናስ ይዛት